ቋንቋንም እንጫጫው አንድ ቀን በቪዲዮ ደለውም ብሎ ነው ነገር የሚያርገው ግን ሞጣ ቀራኒው በቃ የጠለፈው እሱ ነው እና ተጠንቀቁ በዚህ ሶሻል ሚዲያ ላይ ነው የቲፒኤልኤፍም የኦሮሞም ስራቸው በጣም ጥልቅ ነው በተለያየ ውስጥ ገብተው ባም እንደሚያንቆላሹት ያያያችሁ ነውና ሞጣ ቀራኒው ልጆች አሉት ሚስት አለው ሚስቱና ልጆቹን አስቀምጦ he has a wife i think ሚስት አለኝ ነው የሚለው አይደል እንዴ ከቤት የምታወራ ምናምን አለች አራት ልጅ ነው አምስት ልጅ እኮ አለው ማማሩ ይሄ አሁን እውነቴ ነው አሁን ያባት ነው እበት ነው እንጂ እንዴት ነው አንተ በእናት ሚስትህን ልጆችን አስቀምጠ ከሌሎች ያስገባ አረ በጣም እኮ ነው የሚያሳዝነው እግዚአብሔር በጣም ያሳዝናል ጋይስ አንዳንድ ጊዜ የምትስቁበትና በሰው ህይወት እኮ ነው ነገ ከነገ ወዲያ ሰው የመሬት ላይ ይወጣል ታባሯለች ከዛ በኋላ ሞጣ ቀራ አስባቸዋል በዚህ እድሜው ካሁን በኋላ ሞጣ ቀራ ነው ስራ ለመፈለግ በዚህ እድሜው ዲሽማግሊ እኮ ነው ሞጣ እኮ አያይም እኮ ተመልከቱት መነጸሩ ራሱ እኮ ባይፎኮ ነው እንዴ የሞጣ መነጸር ሜዲኬን ነው ምናምን እሱ ራሱ እኮ ሽማግሌ እኮ ነው ሲዳንስ እኮ ታውቃላችሁ ጆይንት እኮ ይንጫጫል እኮ ጉልበቱ እኮ ይጮሃል እኮ እግዚአብሔር ጉልበቱ ይጮሃል ሲዳንስ ምናምን አላያችሁት እንዲ ይላል በቃ ሽማግሌ ራሱ ሙቭመንቱ የ1960 ነው በ1960 ምናምን የእሱ ዳንሶች ሁሉ ካያችሁ በ1960 የነበሩት ነው እንዲ አረ በፈጠራችሁ አምላክ አረ ጋይስ ይደብራልኝ እኔ እውነቴን ነው የምላችሁ ሚስት አለው ልጆች አሉት ልጆቹ እዛ ጋር ቁጭ ብለው አንዳንድ ጊዜ ልጆቹ በቃ ይመጣሉና ቀኑን ሙሉ ያዩታል እና አንድ ቀን በጣም ያሳዘነኝ ትምህርት ቤት መዘጋቱን አለመዘጋቱን አላወቅም ትምህርት ቤት ይሉላችኋል ሳመር ላይ እኮ ነው እናንተ ልጆች ትምህርት ያቴሩም እንዴ ምን እያደረጋችሁ ነው ይላል አላወቅም እንትን እባካችሁን እርዱት እኔ እርዱት ሞጣ ቀራኒውን እርዱት አማራዎች እባካችሁን እንደዚህ ሲዝረከረኩ አማራዎች እንዲህ ሲሆኑ ዝም ማየት የለብንም ያመኛል እኔ በጣም አማራ ስለሆነ ደሜ ስለሆነ ደው እንደዚህ አይነት አማራ መፈጠሩ ያሳዝናል ዴ በጣም ያሳዝናል እርዱት እባካችሁ blood is blood blood is blood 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 is blood እውነቴን ነው blood is blood አማራዎች እባካችሁን በቃ አሁን አማራዎች አነገልን ገራችሁ መሰላችሁ አማራ ሆኖ ብዙ የተሳሳተ ሰው አለ አታርቁ ሰውን ጠጋበሉና ጠይቁ ወንድሜ ሙነ ነው ምን እንርዳ ሙነ ነው ማለት ጀምሩ ዝም ብሎ በቃ አማራ ነኝ ብሎ መጥቶ አማራን የሚሳደብ አማራን የሚያጥረገርግ ስለ አማራ መጥፎ ነገር የሚናገር ያን ሰው ጠጋበሉና ሙነ ነው ምናልባት ልጆቹ ታግዶበት ይሆናል ምናልባት ቁማር ተበልቶ ሊሆን ይችላል የሆነ ነገር ሊሆን ይችላል እንጂ ከመሬት ተነስተው ዝም ብሎ አማራን የሚሳደቡ ሰዎች አማራ ሆኖ ማለት ነው አንዴ ሙቭ ላርጋው ነው አንዴ ታፕ ታፕ አድርጉ ታፕ ታፕ አድርጉ ኦሮሞዎች ታፕ ታፕ አድርጉ ብሎ አማራ የሚባል የለም አለ እኮ ቹቹ ብሎ አማራ እኔ እኮ ነግራቸዋለሁ አያችሁ አማራ የለም አማራ የለም አለ እኮ ብሎ ታፕ ታፕ አድርጉ ጋይስ ታፕ ታፕ ጎዳ ለውጣ ከንትሉ ከባግ ቆራለሁ በኢትዮጵያውነቴ በጣም አልደራደርም በዲሞክራሲያዊ አመለካከቴ መቼም አልደራደርም ነገር ግን ደግሞ ለምን ይወዳ በአማራ ሆነ አማራ ለምን ወደደ ብላችሁ አትናደዱብኝ ኦሮሞዎች እናንተ ኦሮሞን ትወዱ የለ ውደዱ ደስ ይለኛል ኦሮሞን ስትወዱ ትግሬዎች ትግሬን ስትወዱ ደስ ይለኛል I'm very proud የሆንኩኝ እኔ proud ነኝ ድሮም አማራ ነኝ ግን እንደናንተ ብሔርተኛ አይደለሁም ዝትካ ሪዮታ ለሜን ማወቅ አለባችሁ የኔም ፖለቲካ ያንን ደግሞ ለማሸነፍ መጣት አለባችሁ አይ የኛ ይሻላል ይወዳብ ካላችሁ ኑና አስረዱኝ እንደው እንደው እነተን እንምላችሁ ኑና አስረዱኝ
زرو زرو إفري أمارا بوليتيكا ريوتا لمدة ديمقراطية وينو يتحوّك أدو أمارا ديمو كديمو كديمقراط كملكة كت ليوتا يشلون عندن هو دادر يهونو عندن دعمو سوفر هلا شو ندم بتشالو تلالك متود داشون ني يورين ندم بتشالو عن يورين تود تلالا شو يوريون يأثنيكم بوليتيكا يدقفتنا وانا أمارا بتشان أشوا يأثنيكم بوليتيكا ميدقفوت أرلمند سلازي لمند أتنا دادوجن شو يتنا عقرو نعكر بتام نعكر رأشو نبرني أني أهو مندنو بامارا تلتفو سلطان يميز اللهم بامارا لا تلتفو من الجري اللهم كل من الجاري بامارا تلتفونه أرلندي سلازي أمارا يميبالو مهابر سب راسو دي شالك هو سلازي غوراجي كأوروبام كتغريم كليلوشيم كلا أمارا يمشال بتمن جري اللهم أني غوراجين إن دو أوروبام إن دلوشنا مايو غوراجي هول لجزي لراسو تكم سينو أيتها أطفال نشوشو أمارا يميبالي اللهم على كور يالة تغريني صدبا تصاربو أماران أصدبو أماران أستلتو أماران بزي درجة أسكيابي تصاربي يميبالو تن أدرغو شوشوغن بمچ الرشا ساعت ودمچ الرشا كبابي ما ننتون قلت اللاتو الرشا أمارا ميبالي اللم سندك الأمان أسايين أمارا ميبال مريتي اللم أيه إهين نگرغن ننانت تاوكو تالاتو مجمرا لمنو ستاستقو أمارا ونو بندزابي لمنم چگري اللم چوچو گراغينو غوراجي وش نتا نمي أسبوت ودرا چوم تالا چوم every غوراجي thinks that way غوراجي ستا يكو يامبساون درشام موز ديني لالي توبيا وست اورومو بيت اورومو بوليتيكا امارا جبتو اندزا مفتفت ايشل منقد ايشل بتغري بوليتيكا وست اورومو مامارا جبتو مفتفت ايشل جن بامارا بوليتيكا جن بامارا بوليتيكا بامارا بيهر بوليتيكا جن وست جبتو يمي فتفتوت يمي مروت يمي قطاتروت غراغي وشناتو اورومو وشناتو يا لمن دنو لمن دنو يا امارا يهونون اون يهونو يا امارا بيهر تنيانونا እንደምታውቁ አማራዎች አማራ ብሔራዊ ንቅናቄውን አንደግፍም ብላችኋል። አማራ ብሔራዊ ንቅናቄን አንደግፍም በአድንን አንደግፍም ብላችኋል። እኔ ምንም እኔ ይወላችሁ አላቅም ገና እየተዋወቀኳችሁ ነው። አሁን አማራ የምደግፈው የአማራ በተለይ ሶሻል ሚዲያ ላይ ያለው የትኛውን ፖለቲካ ፓርቲ የትኛውን ድርጅት እንደምደግፈው አላቅም። ምናልባት የሚደግፍ ድርጅት ስለሌለ ሊሆን ይችላል። ግን አብንን አንደግፍም ይሉና ትናንትና ምን አየው በጣም ነው ገረመኝ። يا كريستان تادلهم فوتو لتفاو وش بلو نقرأك بقى كريستان تادلهم كوا أبن كونو أتار أبن يا بعدين تنقررنا وتولو يتسيم مسوي نبركو لمثال يوريب كأبن مهال نبرة جن كم تيجي ألف لق مكناتهم عندند እንገረዶ ቻሉ በቃ ሴቶ ቻሉ ገብቶ ዛጋ የሚሳደቡ ምን የሚሉ እኔ ደግሞ በጣም ክብር ስላለኝ አንድን ሰውን አክብር ያምጥቼ ያንን ሰው መጠየቅ ፈልጋለሁ ማወቅ ፈልጋለሁ because ያማራን ትግል ለመቀላቀልም ያማራን ትግል ለማወቅም የሚያሳውቀን በቃ ግልጽ የሆነ ሮድ ማፕ ያለው ግልጽ የሆነ ስትራቴጂ ያለው የወሰን መዳረሻ ያለው ከዚ የሚል አስፈልጋጊ ነው ግን የተላየ ስለማዳምጥ የተላየ ስለማይ ነው እናውን ይህን ስናገር አማራዎች እኛን ስለሚጠቅም ነው እንዲጠቅማችሁ ነው ላይክ ይሄን በመናገር መናደር የለባችሁ ይሄን በመናገር መናደር የለባችሁ አማራ የትኛውን የፖለቲካ ፓርቲ ነው መደገፉት የአማራ ድርጅት የትኛው ነው የትኛውን ድርጅት ነው መደገፍ ያለብን የትኛው ድርጅት የፖለቲካ ድርጅት ነው ብላችሁ ናደ ይሄ ትሪፕል ኤ ይሄን አሁን ዩሪ ኢንዲቪጁዋል ነው አንድ ግለሰብ ነው ዩሪ ፖለቲካ ፓርቲ መሪ አይደለም የፖለቲካ ፓርቲ አባል አይደለም يوري عند جلسب نو جلسب مكتل چگرو من دنو يا جلسب سي كير چگري فترة درجت كونه جن
ድርጅቱን ትከተላለህ ድርጅቱ ውስጥ የምታደንቀው ግለሰብ ይኖራልኝ ግለሰቡ ቢወጣ የድርጅቱ ደጋፊ ስለሆንክ ድርጅቱ ይቀጥላል ስለዚህ ድርጅት ያስፈልጋል የተደራጀ ኦርጋናይዝ የሆነ ድርጅት ያስፈልጋል ዋና ማራዎች አሁን ድርጅት ናቸው ነገር ግን የዋና ማራዎችን ድርጅት ስለማትስማሙበት ነው ማደግፋቸው ከዋና ማራ ውስጥ የምደግፉት አማራ ኪላን ትደግፉታላችሁ አማራ ለኪላን ትደግፉት ያረኩኝ እኔ ነኝ እንድደግፉት ያረኩኝ አማራን ይጠቅማል ብዬ ስላሰብኩ ነው አማራ እንደሆነ እንዳልሆነ አላቅም ግን አይ ቢሊቭ ዩሪ ፕሮፖዛል አቀርቧል ቆንጆ ፕሮፖዛል አማራ ኪላም በር ሰርቲፊኬቱን ያመጣል እኔም በር ሰርቲፊኬቱን አመጣለሁ ብላለኝ በጣም አድንቀዋለሁ በዚህ ጉዳይ ላይ እንደዛ በማለቱ ኦኬ አንድ ሰው you don't have to do that ማረግ የለብም የግል እንትንን ማሳየት የለብም ግን በጣም የተምታታ ስለሆነ በጣም በአማራ ስም እየመጡ ስለሆነ አማራን ንወክላለን ብለው በጣም የሚንቀሳቀሱ ሰዎች አማራነታቸውን ፕሩቭ የሚያደርጉበት ነገር ከተገኘ መልካም ነው ወነት እንደምላችሁ ከተገኘ መልካም ነው ግን እንዳልኳችሁ የአማራ ፖለቲካ ሁልጊዜ የተጠለፈው በጉራጌዎች ነው በኦሮሞ ነው ኦሮማራ ተብሎ ኦሮሞ ተጠለፈው ኦህዴድ ሙሉ ለሙሉ ተጠለፈው ግንቦት ሰባት ተብሎ ኢዜማ ተብሎ የተደረገውን ታቃላችሁ ለምንድነው because አማራው ኢትዮጵያኒስት ነው ኢትዮጵያኒስት አመለካከት ይዞ የሚመጣ ጋር ይቀላቀላል ለምንድን መስላችሁ አለኝ አማራ ብሔርተኞችን የአማራ ብሔርተኛ ፖለቲካ ሪዮት ዓለም ያላቾ ጋር ይቀላቀላል አብን አማራ ብሔራዊ ንቅናቄ ነው ዛሬ አብን አይደገፍም አብን እንዲደገፍ ብዙ ዋጋ የከፈሉአሉ እነ ዩሪ ዋጋ ከፍለዋል ብዙ የከፈሉአሉ ብዙ ሰዎችን ብዙዎች ራሳቸው ሰሚናገሩ ዋጋ ከፍለናል ይሉዋል ዋጋ ከፍላቸዋል ድርጅቱ አማራ ብሔራዊ ንቅናቄ አስተዋውሳለሁ ሲጀመር በጣም ከሁለት ነው የተከፈለው ያማራ ህዝብ የሚደግፈው አለ የስ ብሔርተኝነት ያስፈልገናል የብሔር ፖለቲካ ውስጥ መቀላቀል አለብን ይሄ አይደንቲቲያችን ነው ለአማራ እንደተባለ እነ ዶክተር ጫኔ መጡ ነገር ግን ተወዳደሩ አማራው አልመረጣቸውም አምስት ወንበር ብቻ ነው ያገኙት አምስት ፓርላመንት ወንበር አምስት አገኙ ለምንድን ነው በአማራ ክልል ያላሸነፉት ለምን በአድን አሸነፈ ምናልባት በአድን ያሸነፈው ምርጫውን እንትን ብሎ ነው ልትልቻላችሁ ወይም ደግሞ አስተዋውሳለሁ የምርጫው ጊዜ በጣም ፍታው ያልነበረም እባካችሁን አማራዎች በመሳደብ አማራ ነጻ ታወጣም ታደድቡዋል በመሳደብ ወይም ፎቶ በመዘግዘቅ ወይም በመለጠፍ አማራ ነጻ አወጣለሁ ካልክ ዩ አር ሞኝ ሞኝነት ነው አማራውን ነጻ መታወጣው በውቀት ነው አማራውን ነጻ መታወጣው በእውነት ነው እውነት ስለለላችሁ ነው ከኔ ጋር ቁጭ ብላችሁ ማውራት ማትችሉት ስለምትፈሩ ነው ደደብ ስላልሆንኩኝ ነው እንደሌላው አንተ ላሞግስ አይደለም የምመጣው አንተ ማን ነህ እኔ ማን ነኝ ፖለቲካ ኮዝ not about you it's about your world view it's about your policy አሁንም ነግራችኋለሁ አማራ ትግል ጋር መቀላቀል የሚከብደው እንደኔ ያለ የተማረ ሰው ከእናንተ ጋር መቀላቀል የሚከብደው ምንም የምታቀርቡት ነገር ስለሌለ ነው ከሁላችሁ የበለጠ ሶሻል ሚዲያ ላይ አይደለም መሬት ላይም ዋና አማራ ብቻ ነው ኦርጋናይዜሽን ይዞ የመጣው የዋና አማራን የማንቀላቀልበት ምክንያት ስለምጠራጠር ነው ዋና አማራን የማንቀላቀልበት ምክንያት የማንስማማው ነገር ስላለ ነው ሌሎቻችሁ ግን ትመጡና አማራ ጋር ቆም እዮዳብ አማራ የት ልቁም የታላችሁ ማንን መደግፈው የታለ ድርጅት ሰው መደገፍ አልፈልግም ኢንዲቪጁዋል መደገፍ አልፈልግም ዴ ዩሪ ጎበዝ ነው ይመቸኛል ጎበዝ ተናጋሪ ነው ጎበዝ አስተማሪ ነው ግለሰብ ነው እሱ መከተል አልፈልግም እሱ ምንም ነፃ አውጣም ነፃ ሊያወጣ አይችልም ድርጅት ከለለ ድርጅቱ ደግሞ መዋቀር ከለለው መዋቀሩ ደግሞ ስትራክቸር ከለለው ስትራክቸሩ ደግሞ መሬት ላይ ወርዶ ሶሻል ሚዲያ ያሉ ሰዎችን መንበር ካላደረገ መሬት ላይ ያለው ካላደረገ ምንም አታደርጉም ዝም ብላችሁ ተሳደቡ ትሪፕል ኤ ኢዝ ናት አ ፖለቲካ ፓርቲ ትሪፕል ኤ ኢዝ ናት አ ፖለቲክ ኢዝ አ ሙቭመንት ትሪፕል ኤ ምንድን ነው የሚሰራው ስለ አድቮኬት ነው የሚያደርገው ስለ አማራ መሬት ላይ ወርዶ ይረዳል አድቮኬት ያደርጋል መሬት ላይ ግን ምን ግንኙነት አለው ትሪፕል ኤ ምድደግፋላችሁ ምትቃወማላችሁ
ትራንስፓረንሲ የለውም ትራንስፓረንሲ ይኖራችሁ ትራንስፓረንሲ ይኖራችሁ ዴ ዩ ሃቭ ቱ ላይክ በጣም እኮ ነው የሚገርመኝ የብሽክ ፖለቲካ ውስጥ የምገባ ሰው አይደለሁም የተማርኩ ሰው ነኝ ዴርስ ኖ ዌይ የብሽክ ፖለቲካ አልገባም ለብሽክ ብዬ ግዜን አላጠፋም ለብሽክ ብዬ እንትን አላደርግም قدم برزنت مامي مامي من دونه لمن دون تعلم يقطع ما قطعت سلالة بنو ميكي غوندرينو غوندري دعمو دمينو ميكي بتم بزوجة غرال لبت ميكي كم الناس فلقوان توبيانو سوتشو ميكي هك كم الناس فلقوان نعكرن غوند مينو ألتلاو عند ترادو سلالة فلقوينو قدم لميكي وده سوسمة دولار نيستو ثارلندي هك كم الناس فلقوان ወንድማችን ህክምና ያስፈልጋል በጣም ጥሩ ልጅ ነው ምስኪን ልጅ ነው ልጆች አሉት ትዳር አለው ግን ወጥቶ በዛ ደረጃ ራሱን ዝቅ እንዲያደርግ አልፈልግም አልጠላውም ደግሞ ገባችሁ ያው blood is blood አትናደድ ማሜ blood is blood ያንተ መጡ ላለ ተሯሩጣው ስለኔ እንድታውቁ ፈልጋለሁ ኦኬ ሚኪ he needs help ትዳር አለው ልጆች አሉት አሁን የሚያደርገው ነገር አማራን ይጠቅማል ብላችሁ ኦኬ እሱን ራሱን ግን መጉዳት የለበትም ራሱን መጉዳት የለበትም ወለት እንደምላችሁ ብዙ ጊዜ እዚህ ጋር ሰዎችን በተለይ አማራዎች ሰልፍሽ አትሁኑ አማራው በእውነትና በውቀት እንዲቆም አድርጉት የአማራው አክቲቪስት የአማራው ፖለቲከኛ በውቀትና በእውነት ራሱን ሳይጎዳ ቤተሰቡን ሳይጎዳ ልጆቹን ሳይጎዳ መሆን አለበት አይጠቅም ይያልኳችሁ አይደለም ሚኪ አይጠቅም ይያልኳችሁ አይደለም ኤቭሪ አማራ ይጠቅማል ግን ሚኪ በዛ ደረጃ አንዳንድ ጊዜ የሚያደርገው ነገር ሳይ ሜቢ ምናልባት ጎበዝ አክተር ሊሆን ይችላል አክት ያደረገ ከሆነ ምንም ችግር የለም ግን እኔ ልንገራችሁ ተሳዳቢዎችን አልደግፍም አልደግፍም እዮዳብ ተሳዳቢዎችን መደገፍ አለብህ አማራ ስለሆኑ ባለጌዎችን መደገፍ አለብህ ካልከኝ አልደግፍም ኖ ካልተሳደበልጋል ባለጌን መሰብሰብ አያስፈልግህም በራስህ ተማመን በውቀት ተማመን በስነ ልቦና ተማመን ስለዚህ አሁንም ጠይቃቸዋለሁ አማራዎች የትኛውን ድርጅት ነው የምትደግፉት ክርስቲያን ታደለ ፎቶ ለጥፋቹ ይያለቀሳቹ አየውና በጣም ገረመኝ እኔኮ ግራኮ ነው የሚገባኝ ሰው በህይወት ወይ ሲታሰር ወይ ሲሞት ማጀገን ጥሩ አይደለም አብን እንደግፈው አበቃ ክርስቲያን ታደለ ፎቶ ለጥፋቹል ሰሞኑን ለምን አብን እንደግፈውም ታዲያ ለምን አማራ ብሔራዊ ንቅናቄ ለምን እንደግፈው ለምንድን ነው ግን ቶሎ ምናቋርጠው ድዝርት ምናደርገው ዴ አይታቹል አለ ኦሆዴድ ان ابي احمد ان لما مغرسا انديت ادرغو اوهيدن ترانسفورم ادرغو لوطو يراساچو ادرغوت ايتوبيا واستاون اوكي باادن بقى يموته نو موتو باادن ايربام باادن منسات مايچن نو بلاچوان انا ارلم انانته نمتلوت انانته امارا اكتيفستوچ يا امارا بيهرتنيوچ يا امارا بوليتيكنيوچ باادن ايربام باادن ايتقمم علاچو ባአድንን መለወጥ አንችልም ምን እሱን አላቅም to be honest with you i don't know ግልጹኛ ነው ነግራችሁ i don't know ምናልባት እናንተ ክሬት ያረጋችሁት ኔሬቲቭ ሊሆን ይችላል because የምትፈልጉትን ሰው ዛሬ ተወዱታላችሁ ነገ ደግሞ ዘግዝቃችሁ ትረግጡታላችሁ ነገ ደግሞ አይጠቅምም ትላላችሁ አይከለኮ አይጠቅምም እከለኮ በቃ በእንትን በጣም ነው የሚያሳዝነው ጌታ ምስክር ነው በጣም በጣም እኔ መናገር መፈልገው ወነቱን ነው የሚያዳምጥ ካለ ያዳምጥ ታፕ ታፕ አድርጉ ካለ በልዛ ራሶች ጉዳይ ነው ምን ችግር የለብኝ እንዴ በውሸት እስከመቼ ነው በእናታችሁ የምትሸወዱት ድርጅት የለለው ማህበረሰብ ማሸነፍ አይችልም ድርጅት የለለው ማህበረሰብ እንደሌሎቹ አሉባልታ ወሬ ያልነግራችሁም እንደሌሎቹ መጥቼ ማለት ነው እንዲያድርገው እንዲያድርገው ኦሮሞን አረግጥልም አረግጥልም ትግሬን አረግጥልም በታሪክ በፖለቲካ ልዩነቴን እሰጣለሁ ከዛ ውጭ ግን
ትግሬን በማንቋሸሽ ኦሮሞን በማንቋሸሽ አማራ ነፃ ወጣ። ኦሮሞን በማንቋሸሽ አማራ ነፃ ወጣ። ትግሬን በማንቋሸሽ አማራ ነፃ ወጣ። እዚህ ጋር አላችሁ በሽተኞች አላችሁ ስድብ የምትወዱ በቃ የናንተ ርካታ በቃ ስድብ ነው ስድብ ትወዳላችሁ። ዋ ያሸነፋችሁ በሳቸዋል። ወንድም ዘጋ እየሞተ ነው። እናት እየተራበች ነው። አገር እየፈራረሰ ነው። ገበሬው ስትራግል እያደረገ ነው። ገበሬውን ነው እኔ እዚህ ጋር መጠይቃችሁ ሁላችሁ ኢትዮጵያኖች መጠይቃችሁ እዚህ ጋር ወጣችሁ የምታደርጉት ዳያስፖራው የምትናገሩት ሁሉ ለራሳችሁ ጥቅም እንጂ መሬት ላይ ላለው አስባችሁ አይመስለኝም። መሬት ላይ ያለውን ካሰባችሁ እኔ የማወራው እኔ የምናገረው እኔ የማንቀሳቀሰው መሬት ላይ ወርዶ ትራንስ ላመጣ እዚህ ጋር ለጊዜ ስሜታዊ ጥቅማችሁ ብቻ ነው የምታወሩት። ስለዚህ አሁን መጠይቃችኋለሁ የትኛውን ድርጅት ነው የምትደግፉት? ያለ ድርጅት አማራ ነፃ አይወጣም። በግለሰብ አማራ ነፃ አይወጣም። ብዙዎቻችሁ አንድ ግለሰብ ትወዳላችሁ። አንድ ግለሰብ ተናጋሪ ኦከሌ እኮ ጎበዝ እኮ ነው እከሌ እኮ ጎበዝ ነው እከሌ እኮ ጎበዝ ትልና እከሌን ከከሌ ጋር ታጣ እከሌ እኮ ጎበዝ ነው ዩሪ እኮ ጎበዝ ነው። አሁን አማራ ክላን የሚደግፍ አማራ አለ፣ ዩሪን የሚደግፍ አማራ አለ። ነገር ግን ሁለቱ ግለሰቦች ናቸው። መዋቀሩስ ዴ ቻክ ኖሪስ አረጋቸዋቸው እኮ ደርና ቻክ ኖሪስ ሙቪ እኮ አይደለም። እዚህ ጋር ለሶሻል ሚዲያ ይጠቅማለኝ ገንዘብ ይሰበስባል። ስለዚህ ለሶሻል ሚዲያ በቃ ታገኛለ። ግን የትኛው ነው ፖሊሲ ያለው? የትኛው ነው መዋቅር ያለው? የትኛው ነው ድርጅት ያለው? የትኛው ነው መሬት ላይ ወርዶ እየሰራ ያለው ብላችሁ ማሰብ አለባችሁ። ወለ ድርጅትን አንደግፍም። ፋኖ ፋኖ ዱ ዩ አንደርስታንድ? ፋኖ እኮ እዝናረ የፖለቲካ ፓርቲ አይደለም፣ ፖለቲከኞች አይደሉም። ፋኖ እኮ ታጋዮች እኮ ናቸው። ፋኖ እኮ ነገ 4 ኪሎ ቢገባ እኮ ነገ 4 ኪሎ ቢገባ እኮ እስክንድር ነጋ ወይም ከሌ እኮ ነው መጥቶ ያመራሩን የሚወስደው። ፋኖ እኮ ወደ መከላከያ ሰራዊት እኮ ነው የሚቀላቀለው፣ ወይም የሀገሩ መከላከያ ሰራዊት እኮ ነው የሚሆነው። ታውቃላችሁ? አስባችሁታል? ግን ዱ ዩ ጋይስ ሃቭ ሮድ ማፕ ግን አላችሁ? ወንዴ ስትን ላይክ አሁን ለምሳሌ ፋኖ እየታገለ ነው። ፋኖ እያደረገ ያለው አሁን የሽምቁ ውጊያ፣ አሁን ፋኖ እያደረገ ያለው ራሱን ነፃ ለማውጣት ነው። 17 አመት ሊፈጅበት ይችላል፣ 20 አመት ሊፈጅበት ይችላል፣ 50 አመት ሊፈጅበት ይችላል። ገና 3 ወሩ ነው አይደል እንዴ? ዊ ዶንት ኖ። እዚህ ጋር ግን እያጃጃላችሁ ትክክለኛ መሬት ላይ እየተሰራ ያለውን አታውቁም። ፋኖ እየታገለ ነው፣ ለራሱ ነው የሚታገለው፣ ለህዝቡ ነው የሚታገለው። ወስት ግን ሮድ ማፕ አላችሁ ወይ? ዱ ዩ ሃቭ አ ሮድ ማፕ? ኢትዮጵያን የ86 ብሔር ብሔረሰብ ነው። ፌደራል ላይ ስትመጡ ወይም ደግሞ ወደ አዲስ አበባ ወደ 4 ኪሎ መጠን 4 ኪሎ እንይዛለን ስትሉ እኮ የት ዩ ኖ ሃው አር ዩ ጎ ወይስ በኋላ እኮ ወይስ እዛ ጋር ስንደርስ እናስብበታለን ነው ወይስ ሚስጥር ነው? ይኸውላችሁ አንድ ነገር ልንገራችሁ። አማራ በጣም አትሸወዱ። ፕላን የሌለው ሰው ምን አልመሰል? ፕላን የሌለው ሰው አይ ሚስጥር ነው ይላል። ሚስጥር የሚሆነው ሚስጥር የሚሆኑ ነገሮች አሉ፣ ግን ሪዮት ዓለም ሚስጥር አይደለም። ካሁኑ እኮ ነው ህዝቡን የምታለማምደው፣ ካሁኑ ነው የምታለማምደው። ፋኖ እየታገለ ነው። ፋኖ ላይክ 20 ዓመት ሊፈጅበት ይችላል። ፋኖ ሲታገል የመከላከያ ሰራዊት ቁጭ ነው አይደለም የሚያየው። ፋኖ ሲ እንደ ሌሎችም እኮ አሉ። ቲዲኤፍም እኮ የራሱን እንትን ያያል። ገባችሁ? ቲዲኤፍም ያያል። ቆይ ቆይ ወደ የት ነው ነገ መንግስት ሊደግፍ ይችላል፣ ፋኖ ሊደግፍ ያያል። የትግራይ ህዝብ ሞኝ አይደለም፣ ጅል አይደለም። ያ ይመለከታል። ቆይ እያየ ነው። አሁን 4 ኪሎ የሚገባ ከሆነ ኦነግም ኦላም እኮ ያያል። ኦላም እኮ ታያለች። ቆይ ወስጎናን ይላል። አሜን ከማን ጋር ለጀስ ቢ ሆነስ ለስ ቢ ሪል ፋኖ እየታገለ ነው። ቲዲኤፍ እያየ ነው። people right now just watch
Let's see how far they can go. As soon as the Ethiopian أولانا مال دقفهم أوفيكون مال دقفهم أني قل لسا بنين individual نيبلو علي درجت أيانا بلوان أسمع شوالو كفر لغاتو أني درجت عال دقفهم أني بك أنتر نيبلو علي يزيغا بوليتيكا نمفر لغو بلوان أيانا تنانتنا أنا دالي شابقا قد شوالو أسمع شوالو أيانا مجمرا بلتقنا مسلو متا أيانا أوفيكون ميدقف مسلو متى يبيرن بوليتيكا ميدقف مسلو متى أوكنا غني يزيغا بوليتيكا نمرا مدو إغزابي هيرن نمرا راسم تأييكو تينا غراتشوال أيانا بزيدا رجاي واشال بيالا سم ይባላሉ ውይይት ይችላሉ በጣም ትሬን ተደርገዋል ከሚቂ ማውስ እና ክለባውስ የመጡት ማለት ነው ሙንሽካ ሚንሻ ሚቂ ማውስ ከዛ የመጣሉ እ ሃሎ ኢዝ ጉፊ ኢዝ አያና ዛማራኪላ ኢዝ ዩሪ ግን እነሱ ምንድነው My question to you guys is, guys, what are you doing? You are not going to be able to do this. This is social media. You are not going to be able to do this. You are not going to be able to do this. Oromoch, Batamulachum, Oneg Maslotan, Onegulu, Ayana, Bilsaganaulu, Ayana, Bilsaganamaslot, Ayana, Dalicha, Ayana, support the Rego Bilsaganamaslot. Ayana, Tatakama bacho, na, tenantana, Gigi bet gabto, any ye beer politica, al degifim, any ye ideology ning, Ethiopian stinging. Democrat, I like that because an eco democracy, America Catanelli. An egg in Diana, Washichal metam, ala talachum, Amarama rabi, Bohala Ethiopian stinging lachum. ኦሮሞ ኦሮሞ ቢይት እኔ ሁሉ ለጊዜ ከድሮም ጀምሮ አመለካከት ኢትዮጵያንስ ነኝ እኔ ዲሞክራሲያዊ አመለካከት ነኝ ያለኝ you understand አያና ምን አለ እኔ በንጨት አልነካውም አሁን ያለውን ፖለቲካ በንጨት አልነካውም አለ ብዙ በውስጥ እየደወሉልኝ ነው ብዙ በውስጥ እያነጋገሩኝ ነው አያና እኛም ተደውሎልናል አንፈልግም ብለን ነው ቆይ ልጫወተው እኔ አልዋሽ ምን አስዋሽ I record all of you guys. What do you? I'm not trolling you. Sir, I'm not record all of you. Last time, Machu. And the tap argo. Last time, Machu. Ayana, any democracy we don't fulfill go. I'll bet last time, Machu. Slazi, Oromoj Kurtachu noku. Labishik politika dagfut. Onag. ደግፈው ለብሽክ ፖለቲካ ብለ ብልጽግና ደግፈው ለብሽክ ፖለቲካ ብለ ነገር ግን እንድታውቁ ፈልጋለሁ አያና እኔ የብሄር ፖለቲካን አልደግፈም ዲሞክራሲያዊ ነው የምደግፈው የሐሳብ እንደዛ ከሆነ አያና አይ ሃቭ ኖ ፕሮብለም ዊዝ ዩ እንድጎል ግን አታስመስል አትሸውድ ህዝቡን አትሸውደው እኔ አትሸውድ እኔ ግልጽኝ ነው የምመጣው አልደብቃችሁም ለምን ምን አገባኝ ነው እነቱን ተናገረኝ ትንሽ ተክ ትንሽ ቶ ቢያኝ ይሻለኛል ሌላ ደግሞ አዋነ ነው እኔ ዩሪን ማናገር የፈለኩት ለምን ማናገር የፈለኩት አዋነ ነው የቤርን ፖለቲካ የሚደግፍ ከሆነ ህገ መንግስቱን ምንድነው አንዴ አንዴ ዋን ኦፍ ኢት ነይ ግቢ አንዴ አንቺ ላንጅ አንዴ
أني كوم لو كلام دنو أونج مثل لو كوني كواي جباني مكو يو أونج سم لم دم تتراو كونو كوي ده بيجي بروي أونج قش دق فتلا أونج أونج دق فلاني ميلو أيالا اوكي ارما تشونو اكو بيي نو اند ارما تشونو اكو دي بو يولش لبشيك سي كلهم اماراو مور قال لي يبشيك هو اللي تقال سلاز لبشيك سي بال او اورومو كون منام اوك اسو بشيك نو كن نغر اونك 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 معناتها لا لكم اونك يولش انت دمو አይሽ አንቺ በቃም ከወነጋ ፍቅር ስለያዘሽ ብልጽግናት ነው እንደምትሰማ ኖ ኖ ኖ ዌት ኖ ኖ እንደዛ ሳይሆን ላይክ አሁን አያና ወነግነኝ አላለም ወነግነኝ ብሏል ኦዴ የኦላ ደጋፊ መስሎ መጣለኝ አይ ቻላለኝ መስሎ መጣ እንጂ ነኝ ብሏል ነኝ መስሎ ይወልሽ ምን አረገ መሰለሽ ሲመጣ ብልጽግና ነበር እኔ እኮ አያናን እኮ አፈመስኩት ነኝ በኔ ቤት ነበር እኮ ይወል ሉክ ቆይ ሆላ ሆላ አንድ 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 እኔ እናንተ በፌስቡክ ጀምሮ ሎንግ ታይም እንተዋወቀ ኖ ዋን ኦፍ ዩ ቆይ ሶ ስለዚህ የማንንም ሉክ እንኳን የቲክታክ አሁን በቅርብ የመጡትን ይቅርና ሉክ የተላለቆችንም በአፋቸው ከሚናገሩ ጀምሮ እናቃለን አይደል እንዴ ይወዳ እንዴ ዋይ ዋይ ላይክ ለምን ነው ዋዳምጭኝ አሁን እኮ ለእናንተ እኮ እየጠቀምኳችሁ እኮ ነው ምን ያደረግን ነው አሁን በባለፈው ዮናስ ቤት ያደረግነው ምንድነው ሰፕሬት አደረግን ትክክለኛ ሶሻል ሚዲያ ላይ ማን ኦነግ ቅብ እንደሆነ ማን ኦነግ ደጋፊ እንደሆነ ሰፕሬት አድርገናል ያን ካላደረግን እነሱ በሚያደርጉት አሁን ለምሳሌ ብልጽግና ኦነግ መስሎ ይመጣል ነው እኔ ይወለ እዮዳብዬ ታፕታፕ አድርገን ሉክ እዮዳብዬ ማንንም ብልጽግና ማንንም በዚህ ስርዓት ላይ የሚይ ስርዓት ቆሻሻ ስርዓት ነው ብልግና ስርዓት ነው ጥምብ ስርዓት ነው በዚህ ስርዓት ላይ የሚሳተፉ ሁሉ የኦነግን ስም በጠራ ቁጥር ኢንቮልቭ አታርጉት ፕሊዝ ስቶፕ አዳምጭቆ አንዴ እየታገለ ኦነግ እየታገለ ያለ ህዝብ ነው ሉክ የኦሮሞ ህዝብ ነው የኦሮሞን ህዝብን ጭቆና የኦሮሞ ህዝብን ነፍስ የኦሮሞ ህዝብን በደል እንዲሁም ከኦሮሞ ህዝብ በደል አልፎ ተርፎ የኢትዮጵያ ብሔር ብሔረሰብን ህዝብ በደል ይዞ የሚታገል ህዝብ ብሔር ወታደር ስለሆነ ኢንቮልቭ አታርጉት ፕሊዝ ሆልዳን ፌሪ የሆነ ጥያቄ ቆይ በቃ ኖ ኖ ኖ ኖ ኖ ቆይ ሪላክስ ሪላክስ ፌሪ የሆነ ጥያቄ ዋን ኦፍ ፊቆ አዳምጪ ፌሪ የሆነ ጥያቄ እሺ ከቲፒ በተጋሩ ከቲፒኤልኤፍ ውጭ ሌላ እንደግፋለን ብሎ ይመጣሉ ወጭ በላየ ፓርቲ እንዳለው ራሱ የተላየ አመለካከት ዞም ይመጣሉ አማራዎች ባድኖች አሉ ብልጽግናዎች አሉ አብኖች አሉ የተላየ ነገር ዞም ይመጣሉ አርለ ሎ ኦፍ ኮርስ የትግራይ ተወላጅ ሆነው ብልጽግና ውስጥ አሉ ያያልኩሽ አለው ሶሻል ሚዲያ ተቃዋሚ ፓርቲ ካየሻቸው ግን ይፋለ ቄሮ አለ እንደገና ብልጽግና አለ ብዙ አለ 17 ፖለቲካ ፓርቲ ባደባባይ ወጣው ባደባባይ ወጣው እንደገና ደግሞ ግለሰብ ተባሉ የጠየቁት መሰለሽ ራፊ ማሲ ተመኛለሽ ብልጽግና እኔ ማውቀው ብልጽግና ደጋፊ ነበር ስለዚህ ሁሉ ጊዜ ሳስገባ ከብልጽግና ደጋፊ አያና እያልኩ ነበር ማስገባው ቡላላ ከብልጽግና ደጋፊ
የቡልቀ ዝምታ ከኦላ ደጋፊ ታስተውሻል የቡልቀ ዝምታ እኔ እና የቡልቀ ዝምታ ዊጎ ዌይ ባክ መጀመሪያ ቡልቀ ዝምታ መረከለ ያመጣውት እኔ ነኝ ከራሱ ፔጅ ውስጥ ማለት ነው ለምን ምክንያቱም ክሊሪው ነው ስለሚናገሩ እኔ ክሊሪው ነሽ ካልተናገርሽ አላናገርሽም ማንን እንደምደግፊው አንቺን ሳቅሽ ኦላ ደጋፊ ነሽ ኢቭን ደሞ አማን የሚባል ለዚህ እኔ ጓደኛ ለዚህ የሚኖር ኦላ እንደሚደግፈው ጫልቱ የጁዋር ደጋፊ ነበር ታቃለሽ ልም ያለሽ የጁዋር ደጋፊ ናት ከፌስቡክ ጀምሮ አቃታለሁ ጫልቱን ኦልሞስት 7 አመት ነው የምታወቀው ሶ እኔና ጫልቱ አሁንም በቃ ስለማቅ ሊያበለጽጓት መከሩ ላስት ታይም አንድ ቀን ብልጽግና ስደግፈ ሰምቻ አላቅም በባለፈው ነው አጫናንቀው ወደ እንትን ወደ አብይን ካሁን በኋላ ደግፋለሁ በብሽቅ ምናምን ብላለች በበነገታው ግን አላረግም ብላለች ኦኬ ምን ችግር የለም አንቺ ግን በንግግር ላይ do you want አያና to represent ኦላን how the fuck no That's what he's doing. That was what he's doing. Aun no, Teddy, sorry, no. Koi Teddy bet nanta das gaban nya konen. Ene ko yoni gata magata bo. He's not presenting Ola. Did he say that? He never said that though. Did he ever say? He did. Like aun lemsa Gigi. He never said that he represents Ola. Yonesh. Gigi Kiara swa. He never said stop it. He never said it. Yes he did. Ola represent adirgo. Lo Ola mi melsal. No. Adirgo na did he say it? Did he say I represent Ola? Did he ever say No, አልገባሽም ቆይ አዳምጭ አሁንም አሁን ጂጂ ኪያ ኦነግንም ትደግፋለች ብልጽግናንም ትደግፋለች አብይም ደግሞ ገልብጨ ልንፋት ነው አለች በበነ እሷ ታት አሁን ምን ያናደደኝ ቴዲ ቤት እሷን እንደዛ ግሪል አድርጎ አያና አላደረገም አያና the same thing ነው የሚያደርገው እሱ ቤት the same thing ጂጂ የምታደርገው ስፈልገው ፈኮን ይደግፋል ይል ብሏል በራሱም ከፈኔ ኦፌኮን ምደግፍበት አለ ኦነግም ምደግፍበት አለ ኦላን ይዮዳ ቀኔ ትችላለ ባደም ብነው ቀኔ የምችለው ጎንደር ያለው እንዴ ኦላን አውጣውና እዛ ጋ አውጣውና አንገቱ ላይ የታሰረ ውሻ በመቀነት አንገቱ ላይ ሰንሰለት የታሰረበት ውሻ ምንድነው የምታረገው ምን እንዳሉ ታቃለሽ መኮንን ከመግባቱ በፊት ሶስት ትግሬዎች ነው ያሉነ እኔን ትግሬ እንደምን ታቃለሻል እኔ ግን ወደቴን ነው እኔ እንደው ትግሬዎች ልግባ እንዴ anyway so ልንገር አንድ ነገር ልንገር እዮዳብ ፕሊስ በተቻለ መጠን እኔ አሁንም ለኢትዮጵያ ብሄር ብሄረሰቦች ደጋግሜ እናገራለሁ አሁንም እናገራለሁ ኦሮሞ ሊብሬሽን አርሚና ስማ እንዳታቋርጠኝ ኦሮሞ ሊብሬሽን አርሚና ወይም ወቦ እኔ እንደምለው ወይም የኦሮሞ ነጻ አውጪ ሰራዊት ትላንትና ታንዛኒያ ላይ ዛሬ መንግስት ሸኔ ይለዋል ግን ትላንትና ግን በመንግስት ኃይል እዚህ ላይ ቆ አቁመንበት ኦሮሞ ሊብሬሽን አርሚ ብሎ ታንዛኒያ ላይ ወዶሳን በግዱ ሂዶ ቀርቦ የተነጋገረው የኦሮሞ ነጻ አውጪ ሰራዊት እንኳን ለኢትዮጵያ ለኢስት አፍሪካ ለኢትዮጵያም ብሄር ብሄረሰቦች ነጻነት ትግልን ያስተማረ ጀግና የጀግና ህዝብ የኦሮሞ ህዝብ ማለት ነው ልንገራችሁ ከኢትዮጵያ ብሄር ብሄረሰብ ጋር ምንም አይነት ጥላቻ የለውም ነገር ግን ትግሉ አንድና አንድ ነው የኦሮሞ ህዝብና ህዝብ ነጻ ቪዲዮ ክፈች መኮነት ቪዲዮ ክፈች የኦሮሞ ህዝብና ህዝብ ነጻ ማውጣት ሆኖ ነገር ግን በኦሮሚያ ውስጥ የሚገኙትን ብሄር ብሄረሰቦችን ህዝብ ባልጨቆነ መንገድ ነው ይሄ እንዳለ ሆኖ ማለት ነው ነገር ግን ፕሊስ ከብል ብልጽግና ነገር የለውም እስካሁን ብልጽግና እየታገል ባይ ዘ ዌይ ብልጽ ይኸውልህ ኦሮሞ ነጻ አውጪ ሰራዊትን ወይ በመሮ የሚደገፈው